ሰላም ሰላም፣ ውድ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ሰላማችሁ ብዝት እንዲል የምንጊዜ ምኞቴ ነው። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። እጅግ በጣም እንደምትወዱት ተስፋ አደርጋለሁ። ለቻናል አዲስ ከሆናችሁ ለመጀመሪያ ጊዜ ዛሬ እያያችሁት ከሆነ ሰብስክራይብ በማድረግ የሰላምቲ ቤተሰብ እንድትሆኑ በአክብሮት ጋብዛለሁኝ። እንግዲህ ለእኛ ኢትዮጵያውያን የሚሆን በጣም የምትወዱትን ነገር ነው ይዤላችሁ የመጣሁት። ሁልጊዜም ለእናንተ ይጠቅማችኋል፣ ትወዱታላችሁ፣ ያስተምራል የምለውን ነገር ነው ይዤላችሁ የምቀርበው። ዛሬ እንግዲህ የቃሪያ ዱለት አሰራርን ነው ይዤላችሁ የመጣሁት። ትወዱታላችሁ፣ እንዴት እንደምንሰራ ምን ምን እንደሚያስፈልገን አሁን አቀርብላችኋለሁ። እንድትከታተሉኝ በአክብሮት ጠይቃለሁኝ። እንግዲህ የቃሪያ ዱለት ስንሰራ መጀመሪያ ሽንኩርት ነው የሚያስፈልገን። ቀያ ራሱ ቃሪያ ያስፈልገናል። በርበሬ ያስፈልገናል። እዚህ ጋር በርበሬ ያስፈልገናል እና ነጭ ሽንኩርት ያስፈልገናል። ቅመም እንግዲህ እኔ በጣም ብዙ አይነት ቅመም ነው ያለኝ። እናንተ የምትፈልጉትን አይነት መጠቀም ትችላላችሁ። ፓርስሊን አለኝ፣ ቤዝል አለኝ። ኮረሪማም ያስፈልጋል። እንግዲህ ሚጥሚጣ ከዚህ ጋር የምታዩት ከለሩ የተለያየ ነው። በርበሬ ነጣ ቀላ ያለ በርበሬ ነው። እንደዚህ ይሄኛው ከለር የምታዩት ደግሞ ሚጥሚጣ ነው። ሚጥሚጣ ምንሰራው የቃሪያ ዱለት በደንብ ማለት እንዲያቃጥልልን ከፈለግን ሚጥሚጣ እንጨምራለን። አይ እንዳያቃጥል ከፈለግን ደግሞ በርበሬ ብቻ ይበቃል። ስለዚህ እኔ ግን በደንብ የሚያቃጥል ነገር ስለምወድ ያው ሚጥሚጣ ጨምራበታለሁኝ። ወደ ቃሪያው ስመጣ ቃሪያውን በደንብ መጀመሪያ በደንብ በሳሙና ማጠብ አለባችሁ። በደንብ እንደዚህ ስታጥቡት ድምፅ ማውጣት አለበት። በሳሙና በውሃ በደንብ እጠቡት። ከዛ በኋላ ፍሬውን ስታወጡት እዚህ ጋር ፍሬውን በደንብ ማውጣት አለባችሁ። ቢኮዝ በኋላም በጣም ነው እንትን የሚለው። ለእናንተ ደግሞ መናገር የምፈልገው ምንድን ነው፣ ቃሪያውን ከመቁረጣችሁ በፊት ፍሬውን ማውጣት ስላለባችሁ ፍሬ ስታወጡ በደንብ ግላብ ታደርጉ ጥሩ ነው። ቢኮዝ እናትን መመገብ አለባችሁ፣ ወይም ሳናስብ ደግሞ አይናችንም ሌላ የሰውነታችን ክፍል እንዳንነካ ለ24 ሰዓት እንትኑ የሚያቃጥለው ነገር እጃችን ላይ ስለሚቆይ ግላብ ተጠቅመን ፍሬውን ብናወጣ ብዬ መክራችኋለሁኝ። ሌላው ያው ሽንኩርት፣ ነጭ ሽንኩርት ነው። ደግሞ በደንብ ድቅቅ አድርጋችሁ ብትከትፉት የተመከረ ነው ማለት ነው። መጨረሻ ደግሞ ያው ዘይት ያስፈልገኛል፣ ያው ጨውም ያስፈልገናል። አሁን ደግሞ እንግዲህ ሽንኩርታችን ለመይ ሽንኩርት በደንብ ጥብስ መደረግ አለበት። እሳት ኦን አድርጌያለሁኝ። እንግዲህ እስከሚጠበስ እናያለን። ከዚህ ሁሉ እንግዲህ ከምጠቀማቸው ቅመሞች ደግሞ የተወሰኑ ናቸው። አሁን ካሳየኋችሁ ቅመሞች የተወሰኑትን ነው የምጠቀመው። እኔ ሶስቱን ነው፣ አንደኛ እንደዚህ ፓርሴል ነው የምጠቀመው፣ ሁለተኛ ደግሞ እዚህ ጋር የተፈጨ ኮረሪማ አለኝ፣ ቤዝል አለኝ። ሌሎችን ለሁሉ ብዙ አልጠቀማቸውም ለዚህ። ስለዚህ እስከሚፈላ ትንሽ እንጠብቃለን። ዘይት እናንተ እንደምትፈልጉት መጠን ተጠቀሙ። ሽንኩርትም እንደዛ ማለት ነው። እኔ ብዙ ዘይትም አልወድም፣ ብዙ ሽንኩርትም ደግሞ ቀይ ሽንኩርት ብዙም ስለማይመቸኝ ያው አነስ አነስ ነው ያደረግኩት። ዘይት ያ እንደምታዩት ይህ ከአትክልት የተሰራ ቆንጆ ዘይት ነው። እንደምታዩት እዚህ ጋር ለአትክልት ብቻ ነው ዘይቱ የሚያስፈልገው። ለዛ ነው ለቃሪያ ልጠቀመው የፈለግኩት። ስለዚህ በጣም ቆንጆ ዘይት ይሄ ለአትክልት ብቻ የሚሆን ነው። ስሙን እንደምታዩት እንደዚህ ካኖላ ኦይል ነው የሚባለው። ለአትክልት ብቻ ነው የምንጠቀመው። ለዛ ነው እና ለማንኛውም ወጥ አይደለም የምንጠቀመው ማለት ነው። እንግዲህ እየጠበኩ ነው። እሳቱ ኦን ነው። አብራችሁን ቆዩ። እንግዲህ ወደ አሰራሩ እንሄዳለን። አብራችሁን ቆዩ፣ አብረን እንሰራለን። በጣም እንደምትወዱት ተስፋ አደርጋለሁኝ። እናንተም ሁላችሁም እንግዲህ በየቤታችሁ ብትሞክሩ ደስ እንግዲህ ውድ የቻናል ቤተሰቦች ሽንኩርታችን በደንብ እንግዲህ ዱለታችን በደንብ ጣዕም እንዲኖረው ሽንኩርታችን በደንብ ጥብስ ማለት አለበት። ሽንኩርታችን በደንብ እስከሚበስል ድረስ በደንብ እንደዚህ እያማሰልን መቆየት አለብን። ሽንኩርቱ ደግሞ ብስል ሲል በደንብ ጣዕም ይኖረዋል ማለት ነው። ስለዚህ ሽንኩርቱ እስከሚበስል እንግዲህ ቀስ እያደረኩኝ እንዳይጠበስብኝ፣ እንዳያቃጥል፣ አንዳንድ ድስቶች ያቃጥላል። በደንብ እንደዚህ ያለ እረፍት እጃችሁን ሳታርፉ በደንብ ነው ማገላበጥ ያለባችሁ ማለት ነው። ያ እስከሚበስል እንግዲህ እንደዚህ አደርጋለሁኝ። ያ እንደምታዩት እንዳልኳችሁ እንግዲህ ድስት፣ ሁሉም ድስት አንድ አይነት አይደለም። በጣም ቶሎ የሚይዙ አሉ፣ በደንብ ደግሞ ማይይዙ ድስቶች አሉ።
የድስት አይነቱ የተለያየ ነው እንደምታውቁላችሁ። ይሄ ድስት እንግዲህ ብታዩት ምንም ነገር አይይዝም፣ ያው በደንብ ምግብ ይጥሩ። ተመልሻለሁኝ ውድ ተመልካቾች፣ ሽንኩርቴ በደንብ ስል ብሏል። አሁን ደግሞ በርበሬ እጨምራለሁኝ። በርበሬ እንደምትፈልጉት መጠን ነው የምትጨምሩት፣ እንደምትፈልጉት መጠን። በርበሬ በደንብ የሚወድ እንዲያቃጥል የሚፈልግ በደንብ ማድረግ ይችላል። በደንብ ደግሞ በርበሬ እንዳቃጥል የማይፈልግ ደግሞ በደንብ ቆንጆ ነው የሚሆንላችሁ ማለት ነው። እና እንዳልኳችሁ እኔ በጣም የሚያቃጥል ነገር ስለምወድ ደግሞ ሚጥሚጣ ያው ላዩ ላይ ልጨምርበት ነው። ሚጥሚጣ እንዳልኳችሁ ኦፕሽናል ነው፣ መጨመርም አለመጨመርም ትችላላችሁ። እንደ ፍላጎታችን ነው የምንሰራው። በርበሬውን በደንብ እየጠበስኩት ነው ያለሁት። በርበሬው በደንብ መብሰል አለበት ከሽንኩርቱ ጋር በደንብ ሲዋሃድ በኋላ ሽንኩርቱን አንዳንድ እንትን ሽንኩርቱ በደንብ ካልበሰለ በርበሬ ካልገባው ስንጠብሰው እንደዚህ ቀጭ ቀጭ ማለት ወይም ደግሞ የድምፅ የሽንኩርት ጣዕም ያመጣልና በደንብ በርበሬ እንዲገባው እንደዚህ እስከሚበስል ድረስ ጥብስ ማድረግ አለብን። እንዳልኳችሁ እየተጠበሰ ነው ያለው። እንዳልኳችሁ ውሃ እኔ እንደ ፍላጎታችሁ ነው። ውሃ እኔ ድርቅ ብሎ የተጠበሰ ነገር ስለምወድ እንደ እያንዳንዱ እንደየሰው ፍላጎት ነው። ውሃ መጨመር ትችላላችሁ፣ መረቅ የሚፈልግ እኔ ግን ጥብስ ያለ ዱለት ስለምወድ ነው ማለት ነው። ስለዚህ እንደ ፍላጎታችሁ አድርጉ። ግን ብዙ ባይበዛ ደግሞ ላይ ውሃ አለመጨመሩ ደግሞ ጣዕም ይኖረዋል። ሌላ ደግሞ ያልነገርኳችሁ ነጭ ሽንኩርት ለምንድን ነው ቀድሜ ያልጨመርኩት? ብዙ ጊዜ ምንድን ነው እንደዚህ ጥብስ ካለ ነጭ ሽንኩርት አንደኛ ጥቅሙንም ይቀንሳል፣ ጣዕሙም ይቀንሳል። እና ስንበላው ነጭ ሽንኩርት እንዲጣፍጥልን ዘግይተን ሽንኩርቱን ቀዩን በበርበሬ ከጠበስን በኋላ ብንጨምረው የተሻለ ቆንጆ ይሆናል፣ ወይም ደግሞ የተሻለ ጣዕም ይኖረዋል ማለት ነው። እና ዘግይታችሁ እንደዚህ ሽንኩርቱን በበርበሬ ከጠበሳችሁት በኋላ ነጭ ሽንኩርቱን ብትጨምሩት የተሻለ ይሆናል። እንግዲህ አሁን ነጭ ሽንኩርቱን እጨምራለሁኝ። እንዳልኳችሁ በደንብ ድቅቅ አድርጋችሁ ነው መክተፍ ያለባችሁ። በኋላ ሲበላ እንዳይታይ ሽንኩርቱ መታየት የለበትም፣ ጥጥ ማለት የለበትም። እዚህ ጋር በደንብ ጥብስ ደግሞ ማለት የለበትም። ያያችሁ ድስቱ ስለማይዝ በቃ ምንም አይነት ምንም ያህል ጊዜ ብቆይበት ምንም አይሆንም። እና ጥብስ ሲያለች ዱለት ደግሞ ወዳለው ጤናም ነው፣ በጣም እጅግ በጣም ጤናም ነው። አትክልት ብዙ ጊዜ ሰውነታችን ጤና ስለሆነ ትወዱታላችሁ። ልጥብስ ስታረጉታላችሁ ሽንኩርቱ ደግሞ በደንብ ነጭ ሽንኩርት እሳት ሲገባው ደግሞ ቃሪያው ነው። ውድ ቤተሰቦች እንግዲህ በጣም ድርቅ ብሎ የሚያስቸግራችሁ ከሆነ ደግሞ ውሃ ትንሽ እያያችሁ ጠብ ማድረግ ትችላላችሁ። ድርቅ ሲል ደግሞ አንዳንድ እንትን እንዳይሆን ወዘን እንትን እንዳያጣ ድርቅ እያለ የሚያስቸግራችሁ ከሆነ ውሃ ጠብ እያደረጋችሁ መጥበስ ትችላላችሁ። ሽንኩርቱ እንዳልኳችሁ ነጭ ሽንኩርቱ መቃጠል የለበትም። በርበሬ ግን ይግባው ማለት እራሱ ነጭ ሽንኩርቱ እንደ ጣዕሙ አብሮ እኩል እንዳይወጣ እንደዚህ ቢገባው ጥሩ ነው ማለት ነው። አሁን ደግሞ ወደ ከነጭ ሽንኩርት በኋላ ወደ ቃሪያችን እንሄዳለን። ቃሪያውን አሁን እጨምራለሁኝ። የቃሪያ አከታተፋችሁ እንደ ፍላጎታችሁ ነው። እኔ እንዳልኳችሁ እንደየሰው እያንዳንዳችን እንደየራሳችን ስለሚለያይ ቃሪያውን እንደየፍላጎታችሁ ሳይዙን፣ መጠኑን አከታተፋችሁ እንደምትፈልጉት መሆን አለበት። እኔ በዚህ ሳይዝ ነው የምወደው። መብሰል ደግሞ የለበትም ገባ ወጣ ነው የሚለው። ስለዚህ አሁን ላዩ ላይ መልሼ ሚጥሚጣ ጨምራለሁ ማለት ነው። ብዙ እንዳይበስልብኝ ከፈለኩ ሚጥሚጣ ጨምራለሁ እንደዚህ። እንዳቃጥል ስለምፈልግ ነው። ከዛ በኋላ እንደዚህ ታስታላችሁ በደንብ በደንብ እንደምታዩት እጅግ በጣም ነው ደስ የሚለው። ብሉኝ ብሉኝ ነው የሚለው። እንግዲህ በርበሬያችን በስሏል፣ ነጭ ሽንኩርታችን ጠብሰናል፣ ቀዩም እንደዛው እንደነበርኳችሁ ቀድመን የጠበስነው ነጭ ሽንኩርቱ ከነንትኑ ነው እና አሁን ቃሪያችን ደግሞ መብሰል ስለሌለበት ቅመም የምንፈልገውን ቅመም በሙሉ እንጨምራለን። እንዳልኳችሁ የተፈጨ ኮረሪማ እዚህ ጋር አለ። የምትፈልጉትን ሳታበዙ ትጨምራላችሁ።
እና ሰዓቱን ደግሞ በርበ እንዳልኳችሁ ቃሪያ ከጨመራችሁ በኋላ ቃሪያችን እንዳይበስል ገባዋጣ ማለት ስላለበት እሳታችሁን ቀነስ አድርጉ። ከዛ ቅመም የምትፈልጉትን ያህል ቅመም ትጨምራላችሁ። እኔ ብዙ ወረድ ቅመም ኮረሪማ ነው በጣም ወደው። የምትፈልጉትን ቅመም ትጨምራላችሁ። ግን ማየት ከፈለጋችሁ የምጨምረው ቤዝል ነው። ቤዝል የሚለውን ጋራ ማሳላ የሚላለኝ እና ይኛው ደግሞ ፓርስሊ ነው የሚባለው። እነሱን መጨመር ትችላላችሁ። እንዳይበስልብኝ በቃ እሳት ቀንሻለሁ። አሁን ደግሞ ጨው ብዙ ጊዜ በእጃችሁ እንደዚህ ብትመጥኑ ጥሩ ነው። ቢካዝ አንዳንድ ጨው ከነቀው ስናደርግ ሳናስበው ሙሉ ስለሚገለበጥብን ጨው በእጃችሁ ምጥን አድርጋችሁ ብትጨምሩ ጥሩ ነው። አሁን እኔ እሳት አጠፋለሁኝ። እንደምታዩት እንግዲህ ከለሩ በጣም ነው የሚያምረው። እጅግ በጣም ነው ደስ የሚለው። በጣም ነው የምወደው። በእንጀራ ደግሞ ይህን በትኩስ እንጀራ የምትበሉት እጅግ በጣም ነው ደስ የሚለው። አሁን እኔ መቃጠል ቃሪያው መብሰል ስለሌለበት እሳቴን አጠፋለሁኝ። ምጣዱ ምድጃ ኦልሬዲ ሀት ስለሆነ ምድጃ እንደጋለ ስለሆነ ቀስ አድርጌ ገልበጥ ገልበጥ አድርገዋለሁኝ። እንደምታዩት በስማም በስማም ብሉኝ ነው የሚለው። እንዴት ጣፍጣል መሰላችሁ! ብትቀምሱት ደግሞ ደስ ይለኝ ነበረ። በጣም የምትወዱት ሰላም ውዶች፣ እንግዲህ እንደምታዩት አይታችኋል። ከተሰራ በኋላ ይህን ነው የሚመስለው። እጅግ በጣም በጣም ነው የሚጣፍጠው። እናንተም ደግሞ በየቤታችሁ እንድትሞክሩ ትፈልጋለሁኝ። አሁን እቀምሰዋለሁኝ። እንግዲህ በጣም በጣም ነው የሚያምረው ሲታይ። ቀምሼ ደግሞ ነግራችኋለሁ እንዴት እንደሆነ። ለአሁኑ እንግዲህ የውጭ ሀገር እንጀራ ሁላችሁም እንደምታውቁት እንደዚህ ነው። ቤቴ ውስጥ ነው የጋገርኩት። በጣም ያምራል እና ቀምሼ ደግሞ እንትን ልበላችሁ ላሳውቃችሁ። ያ እኔ ብቻውን ዱለቱን የቃሪያ ዱለቱን ብቻውን የሚያቃጥል ነገር ስለምወድ ብቻውን ነው መብላት የምወደው። እናንተ ደግሞ በሽሮን በተለያየ ነገር አሁን ይሄን ስለሚያቃጥል ከጎን ሽሮን ብታደርጉት፣ ሳላድን ብታደርጉት፣ ኤኒ ነገር ወይም ጎመን ሰርታችሁ ብታደርጉበት በጣም ሞር ይጣፍጣል። እና እስቲ አንዴ ልቀምሰው ነው እንግዲህ። በጣም ነው የሚጣፍጠው፣ በጣም ነው የሚጣፍጠው። ትወዱታላችሁ። ያ በጣም በጣም አሪፍ ነው፣ ወድጀዋለሁኝ። እናንተም በያላችሁበት በየቤታችሁ ሞክሩት። ሀሳብ አስተያየት ካላችሁ ደግሞ ከቪዲዮ ስር ኮሜንት ብታደርጉልኝ እመልሳለሁኝ። ሌላም ደግሞ እኔ በሚቀጥለው ቪዲዮ ይዤላችሁ እንድቀርብ ወይም ደግሞ እንዲሰራ ሰርቻ እንዳሳያችሁ የምትፈልጉት ነገር ካለ እንዲሁ በኮሜንት አሳውቁኝ፣ ይዤ እመለሳለሁኝ። እንግዲህ ሁላችሁም ሞክሩት ነው ብለው እኔ በጣም እስከምበላቸው እያለሁኝ ስላደመጣችሁኝ በጣም ነው የማመሰግነው። ስለምታበረታቱኝም እጅግ በጣም አመሰግናለሁኝ። ሁላችሁም በያላችሁበት እግዚአብሔር ከእናንተ ጋር ይሁን። እንግዲህ ሁላችንም ደግሞ የአንድ መልእክት መናገር የምፈልገው በሳውዲ አረቢያ ያሉ ወገኖቻችን እየተሰቃዩ ያሉት ወገኖቻችንን ድምፅ ልንሆናቸው ይገባል እላለሁኝ። እንግዲህ ትልልቅ ዩቲዩበሮች በየፌስቡኩ ዩቲዩቡ በየዩቲዩብ ያላችሁ እባካችሁ ወገኖቻችን ድምፅ እንሆናቸው እላለሁኝ። ለዛሬው ከዚህ ጋር ይበቃናል። በኔክስት ቪዲዮ እስከምንገናኝ ደግሞ ሰላም ሁኑልኝ። ቻው።